ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ ለፈጣን መረጃዎች ፍላጎታችሁ እንዲሆኑ በማለት ያሰናዳናቸውን መረጃዎች ለእናንተ የምናቀርብባትን የመረጃዎች ማዕዳችንን ይዘንላችሁ ተገኝተናል። እነዚህ ርዕሶቹ ናቸው። በኢትዮጵያ አውሮፕላን ላይ ቦምብ ይዣለሁ ያለው አሸባሪ ተያዘ። በጎጃም የሁለተኛ ደረጃ ተማሪዎች ላይ ተኩስ መከፈቱ ተሰማ። የሲዳማው ምርጫ የውጤት ቀን ይፋ ሆነ። አዲሱ የኩፍኝ ወረርሽኝ አስጊ ደረጃ ላይ ደርሷል ተባለ። ቀጥሎ ዝርዝሮቹን እናቀርባለን፣ ከኛ ጋር ሁኑ። በኢትዮጵያ አውሮፕላን ቦምብ ይዣለሁ ያለው አሸባሪ ተያዘ። ትላንት ከሰዓት አንድ ወደ ብሩንዲ የበረረ ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ብዙዎችን ከባድ ስጋት ውስጥ የከተተ ክስተት አስተናግዷል። ይህ የኢትዮጵያ አየር መንገድ አውሮፕላን ቡጁምቡራ ውስጥ ካረፈ በኋላ በሽብር ድርጊት የተጠረጠረ አንድ ግለሰብ በቁጥጥር ስር መዋላቸውንም የብሩንዲ ባለስልጣናት አረጋግጠዋል። የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን አንድ ተሳፋሪ መታጠቢያ ቤት ውስጥ ገብቶ በመዝጋት በሰነዘረው ማስፈራሪያ አውሮፕላኑ ወታደራዊ አውሮፕላኖች ወደሚያርፉበት የቡጁምቡራ አየር ማረፊያ እንዲቆም መደረጉም ተነግሯል። አውሮፕላኑ በቀጥታ በረራ ከአዲስ አበባ ወደ ብሩንዲ ዋና ከተማ ቡጁምቡራ እየበረረ ሳለ ነበር ችግሩ የተከሰተው። የኢትዮጵያ አየር መንገድ በበኩሉ ባወጣው መግለጫ የበረራ ቁጥር ኢቲ 817 ከአዲስ አበባ ተነስቶ ወደ ቡጁምቡራና ኪጋሊ ሲበር በነበረው አውሮፕላን ውስጥ የነበረ ተሳፋሪ አውሮፕላኑ ቡጁምቡራ ላይ ሊያርፍ ሲል በውሸት ቦምብ ይዣለሁ ብሎ ማስፈራራቱን ተከትሎ አለመረጋጋት ተፈጥሮ ነበር ብሏል። አውሮፕላኑ በሰላም ያረፈ ሲሆን ተሳፋሪዎችም ቢሆኑ በተለመደው መልኩ ከአውሮፕላኑ መውረድ ችለዋል ይላል መግለጫው። ፖሊስም ግለሰቡን በዓለም አቀፍ የአየር በረራ ረብሻ መሰረት በቁጥጥር ስር አውሎታል። አውሮፕላኑና የበረራ ሰራተኞቹ ወደ ታቀደላቸው ቀጣይ በረራ መቀጠላቸውንም አየር መንገዱ ያወጣው መግለጫ ይገልጻል። በበረራው ላይ የነበሩ ሰራተኞች እንዲሁም የቡጁምቡራና የብሩንዲ የደህንነት ቡድኖች ላሳዩት የተቀናጀ የደህንነት ተግባርም ሊመሰገኑ ይገባል ብሏል የኢትዮጵያ አየር መንገድ። በመጨረሻም በበረራ ቁጥር ኢቲ 817 ተሳፍረው ለነበሩ ደንበኞች ላጋጠማቸው ማንኛውም አይነት መጉላላት አየር መንገዱ ይቅርታ ጠይቋል። ቢቢሲ ስማቸው እንዳይጠቀስ ከጠየቁ የአየር መንገዱ ሰራተኛ አረጋግጫለሁ ባለው መሰረት የተባለው ችግር እንዳጋጠመና ምንም ጉዳት ሳይደርስ ቡጁምቡራ እንዳረፈ ገልጿል። ነገር ግን መረጃ የተጠየቁት የአየር ባልደረባ ስለ ክስተቱ ማብራሪያ ከመስጠት ተቆጥበው ማረጋገጫም ሆነ ማስተባበያ ለመስጠት አልፈቀዱም። ክስተቱን በተመለከተ ለቢቢሲ ያረጋገጡት የአየር መንገዱ ባልደረባ እንደሚሉት ከሆነ አውሮፕላኑ በአየር ማረፊያው ወታደራዊ ክፍል ውስጥ እንዲያርፍ ተደርጎ ችግሩን የፈጠረው ግለሰብም በቁጥጥር ስር ውሏል። ነገር ግን በአውሮፕላን ውስጥ ያጋጠመውን ችግር የፈጠረው ግለሰብ ፍላጎቱ ምን እንደሆነ እስካሁን የታወቀ ነገር የለም። ግለሰቡ ፈንጂ መያዙን በመግለጽ አውሮፕላኑን እንደሚያፈነዳው ባስፈራራበት ወቅት ከፍተኛ ፍርሃት በተሳፋሪዎቹ ዘንድ መፈጠሩን ቢቢሲ ያነጋገራቸው መንገደኞች ገልጿል። የብሩንዲ የደህንነት ሚኒስቴር በትዊተር ገጹ ላይ ክስተቱን አረጋግጦ በኢትዮጵያ አየር መንገድ አውሮፕላን ላይ ተሳፍሮ የነበረ ተጠርጣሪ ሽብርተኛ ቡጁምቡራ አየር ማረፊያ ውስጥ በቁጥጥር ስር ውሏል ብሏል። ክስተቱን በተመለከተ ቢቢሲ ያገኘውና እስካሁን በሁለተኛ ወገን ያልተረጋገጠው መረጃ እንደሚያመለክተው ግለሰቡ በአውሮፕላኑ መታጠቢያ ቤት ውስጥ ገብቶ በመዝጋት አውሮፕላኑን እንደሚያፈነዳው በመግለጽ በማስፈራራቱ ችግሩ መከሰቱ አመልክቷል። ከዚህ አንጻር ለቢቢሲ የተናገሩት የአየር መንገዱ ባልደረባ ክስተቱ በሰላም መጠናቀቁንና በተሳፋሪዎችም ሆነ በአውሮፕላኑ ላይ ምንም ጉዳት አለመድረሱን ገልጸዋል። በእርግጥ ግለሰቡ እንዳለው የሚፈነዳ ነገር ይዞ እንደነበረ የሚያመለክት ነገር ያልተገኘ ሲሆን ለፈጸመው ድርጊትም ምክንያቱ ምን እንደሆነ እስካሁን ምንም የታወቀ ነገር የለም። አውሮፕላኑ ምን ያህል ተጓዦችን አሳፍሮ እንደነበርና ችግሩ የተከሰተው ለማረፍ በተቃረበበት ይሁን ወይም በጉዞ ላይ እንዳለ አልታወቀም። ክስተቱን ተከትሎ አውሮፕላኑ በአየር ማረፊያ ውስጥ በሚገኝ የወታደራዊ አውሮፕላኖች ማቆሚያ ክፍል እንዲቆይ እንደተደረገ ምንጮች ከቡጁምቡራ አመልክተዋል። በጎጃም የሁለተኛ ደረጃ ተማሪዎች ላይ ተኩስ መከፈቱ ተሰማ። የሰሞኑን የፖለቲካ ክስተቶች ተከትሎ እየታየ ያለው የሁከት ድባብ ወደ ሁለተኛ ደረጃ ተማሪዎች መውረዱ ተሰምቷል። በምዕራብ ጎጃም ዞን ደንበጫ ከተማ የደንበጫ አጠቃላይ ከፍተኛ ሁለተኛ ደረጃ መሰናዶ ተማሪዎች በአገሪቱ ባሉ ዩኒቨርሲቲዎች የአማራ ክልል ተማሪዎች ላይ እየደረሰባቸው ያለውን እንግልት በመቃወም ሰልፍ አካሂደዋል። ሰልፈኞች በሁሉም ዩኒቨርሲቲዎች በብሔራቸው ምክንያት እየደረሰባቸው ያለው ስቃይ ይብቃ፣ በአንዳንድ አካባቢዎች ስልጣንን መከታ በማድረግ በዚሁ ክልል ተወላጆች ላይ የሚደርሰው በደል ይቁም፣ ሀገራችን ኢትዮጵያ የሁላችንም ናት፣
አማራ በየቦታው የሚደርስበት እንግልትና መፈናቀል ይቁም። ዛሬ ላይ በዩኒቨርሲቲዎች ባሉ ተማሪዎች የሚደርሰው ስቃይ የነገ የእኛ ዕጣ ፈንታ ነው። የፌዴራል መንግሥት ኃላፊነቱን በአግባቡ ይወጣ። የታሰሩ የአማራ ተማሪዎች ይፈቱ። የተማሪዎች ድምፅ ይሰማ የሚሉና ሌሎች መፈክሮችን አሰምተዋል። ሰልፈኞቹ ጠዋት ከመሰናዶ ትምህርት ቤት ተነስተው ወደ መሃል ከተማ እንደገቡም ነው የተሰማው። ተማሪዎቹ የታሰሩ ሰዎች አሉ ይፈቱልን በማለት ፖሊስ ጣቢያ ተጉዟል። በዚህ ጊዜም የተኩስ ድምፅ ተሰምቷል። ከዚህ በኋላ ሙላልም ችግኝ ወደ ተባለው ቦታ ተጉዘው ከደንበጫ ከተማ ከንቲባ አቶ ደጀኑ ጋር ተወያይቷል። ሰልፈኞችም የተለያዩ ሀገራዊ፣ ወቅታዊና አካባቢያዊ ጥያቄዎችን አንስቷል። አቶ ደጀኑም ጥያቄያችሁ ትክክል ነው፣ አብረን እንታገላለን በማለት መልእክት እንዳስተላለፉ ነው የተነገረው። የደንበጫ ከተማ ጤና ጣቢያ ተወካይ ኃላፊ ከፍ ያለ ሰውነት እንደገለጹት አንድ ሰው ከባድ የአካል ጉዳት ደርሶበት ወደ ደብረ ማርቆስ ሪፈራል ሆስፒታል ተልኳል። አንድ ሴትና አንድ ወንድ ደግሞ ቀላል የአካል ጉዳት ደርሶባቸው ታክመው ወጥተዋል ብለዋል። የሲዳማው የምርጫ ውጤት ቀን ይፋ ሆነ። የሲዳማ ሕዝበ ውሳኔ ድምፅ መስጠት ሂደት ህዳር 10 ቀን 2012 ዓ.ም እንደተከናወነ ይታወቃል። በድምፅ መስጫው ቀን ማምሻ ላይ ቆጠራው ተጠናቆ የሕዝበ ውሳኔ ውጤት በምርጫ ጣቢያዎች ላይ ይፋ ተደርጓል። በትላንትናው ዕለት የሁሉም ምርጫ ጣቢያ ውጤቶች ተጠናቀው ወደ 15ቱም ማስተባበሪያ ጽሕፈት ቤቶች የገቡ ሲሆን በዛሬው ዕለት የዞን ማስተባበሪያ ጣቢያ ላይ ውጤቱን የማጠቃለል ሥራ እየተከናወነ ይገኛል። በመሆኑም የምርጫ ቦርድ ውጤት የሚያሳውቀው ነገ ቅዳሜ ህዳር 13 ቀን 2012 ዓ.ም በመሆኑ ሁሉም የሚመለከታቸው አካላት በትዕግስት እንዲጠብቁ ጥሪውን አስተላልፏል። አዲሱ የኩፍኝ ወረርሽኝ አስጊ ደረጃ ላይ ደርሷል ተባለ። በኢቦላ ወረርሽኝ ከራሷም አልፋ ለዓለም የስጋት ምንጭ ሆና ከነበረችው ዴሞክራቲክ ኮንጎ ምድር አሁን ደግሞ ሌላ የወረርሽኝ ዜና ተሰምቷል። በፈረንጆቹ 2019 በዴሞክራቲክ ኮንጎ ያጋጠመውና በመላ አገሪቱ የተዛመተው የኩፍኝ ወረርሽኝ 5000 የሚደርሱ ሰዎችን ሕይወት እንደቀጠፈ የአገሪቱ ባለሥልጣናት ገልጸዋል። 250,000 የሚደርሱ ዜጎች ደግሞ በዚሁ ዓመት በበሽታው መያዛቸው ታውቋል። የዓለም ጤና ድርጅት እንዳለው በዴሞክራቲክ ኮንጎ ያጋጠመው ወረርሽኝ በዓለማችን ፈጣን ወረርሽኝ ነው። ኩፍኝ በዴሞክራቲክ ኮንጎ ኢቦላ ባለፉት 15 ወራት ከገደላቸው ሰዎች ሁለት እጥፍ የሚሆኑ ዜጎችን ሕይወት ቀጥፏል። የአገሪቱ መንግስት የዓለም አቀፉ የጤና ድርጅት መስከረም ላይ በጀመሩት የድንገተኛ የክትባት ፕሮግራም እስከ 800,000 የሚደርሱ ሕፃናትን ለመከተብ ታስቦ ነበር። ነገር ግን ደካማ የሆነ የመሠረተ ልማት አለመረጋጋትና በቂ የጤና አገልግሎት መስጫ ተቋማት ባለመኖራቸው ምክንያት የክትባት ሥራው የታሰበለትን ያህል ውጤታማ መሆን ሳይችል ቀርቷል። እስካሁን 4 ሚሊዮን የሚደርሱ ሕፃናት የኩፍኝ ክትባት የተሰጣቸው ሲሆን ባለሙያዎች ግን ክትባቱን ያገኙት ከአገሪቱ ሕዝብ ከግማሽ በታች የሚሆኑት ናቸው ብለዋል። ስለዚህም በቂ ክትባት ባለመኖሩና በተለያዩ ምክንያቶች ክትባቱ ወደ ዜጎች መድረስ ባለመቻሉ ወረርሽኙን መቆጣጠር ከባድ ሊሆን እንደሚችል ስጋታቸውን እየገለጹ ነው። እስካሁን በተሰበሰበ መረጃ መሠረት በዴሞክራቲክ ኮንጎ በኩፍኝ ከተያዙ ዜጎች መካከል አብዛኛዎቹ ጨቅላ ሕፃናት ናቸው። ኩፍኝ በቫይረስ የሚተላለፍ በሽታ ሲሆን ከሰው ወደ ሰው በከፍተኛ ሁኔታ የሚተላለፍ በሽታ ነው። በወቅቱ ካልታከመ የአይን ብርሃንን እስከ ማጣት ሊያደርስ፣ ለሳንባ ምች፣ ለአንጎል እብጠትና ለኢንፌክሽን ሊያጋልጥ ይችላል። በተለያዩ የሰውነት ክፍሎች ላይ ሽፍታ፣ የአይን ቀይ መሆን፣ የአፍንጫ ፈሳሽና አንዳንዴ የሚከሰት ሳል የበሽታው የመጀመሪያዎቹ ምልክቶች ናቸው። በኩፍኝ የተያዘ ሰው በቶሎ ሕክምና ካላገኘ በሽታው ከጀመረበት አንስቶ ባሉ ጥቂት ቀናት ውስጥ የሚያስከትላቸው ጉዳቶች ሲኖሩ ከረጅም ዓመታት በኋላ የሚያስከትላቸው ጉዳቶችም አሉ። ለዚህ በሽታ ዋነኛ የመተላለፊያ መንገዶች በትንፋሽና ንክኪ ናቸው። የዓለም ጤና ድርጅት መረጃ እንደሚያሳየው ከሆነ በሁሉም የዓለማችን አገራት በ2016 ከታየው በ2017 30 በመቶ ጨምሯል። ባለሙያዎች ለቁጥሩ መጨመር እንደ ምክንያት ያነሱት ስለ ክትባቱ ያለው የተሳሳተ መረጃንና የሕክምና አገልግሎት ሥርዓቶች መውደቅን ነው። በየዓመቱም በመላው ዓለም 110,000 የሚሆኑ ሰዎች በኩፍኝ በሽታ ሕይወታቸው ያልፋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ አገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።